የገዳ ስርዓት ከኦሮሞ ህዝብ ሁለንተናዊ ህይወትና እድገት ጋር በእጅጉ ተያያዥነት ያለው ሲሆን ስርዓቱ ከቀላል የእድገት እርከን ላይ ተነስቶ ቀስ በቀስ ውስብስብ ወደ ሆነው ባህላዊ አስተዳደር ስርዓት እያደገ የመጣ ስለመሆኑ ይነገርለታል። የገዳ ስርዓት ከትውልድ ቅደም ተከተል ላይ በመመስረት የኦሮሞ ብሔር አባላት በአምስት መደቦች የሚደራጁበትና በየ8 አመቱ በሚከናወን ሰላማዊ የስልጣን ርክክብ አንዱ መደብ ሌላውን እየተካ ህብረተሰቡን በፖለቲካ፣ ምጣኔ ሀብት፣ ማህበራዊ ህግና እምነት ጉዳዮች የመምራት ኃላፊነት የሚረከብ ነው። አንድ ቀን ሳያሳልፍ ባንድ ለሊት ውስጥ በቃ እንትን ብሎ ያዩ ስርዓቱን ከጨረሰ ተመልሶ በቃ እሱ ደግሞ እንደ ገዳሙት እንደ ሽማግሌ እንደ አማካሪ እንትላል እንጂ ሆኖ ይወጣል እንጂ ሌላ ስልጣን አለኝ ብሎ አንድ ለሊት አሳልፍ በገዳ ስርዓት መሰረት ተስማምቶ ተግባብቶ አባ ገዳ የሚሆኑ ቀደም ብሎ ተቀምጧልና በሚቀጥሎ 8 አመት አባ ገዳ የሚሆን ወይም አገር የሚያስተዳድሩ ሌላ የተቀመጡ ነገሮች ስላሉ በዛ አይነት ሽግግር ስለሚደረግ በገዳ ስርዓት ውስጥ የእያንዳንዱ መደብ አባላት የማስተዳደር ኃላፊነት ከመረከባቸው በፊት በአምስት እርከኖች ውስጥ ደረጃ በደረጃ ያልፋሉ። ታዲያ ይህ ጦፊት ዛሬ ላይ የዲሞክራሲ ጦት ለሚንጣቸው አገራት ትምህርት ሊሰጥ የሚችል መሆኑን ነው አጥኞች የሚያብራሩት። ይሄ አሁን በአሜሪካን አገር ዲሞክራሲ የሚባለው ነገር ቀደም ሲለኛ አገር ከዛ በፊት ነው ይሄንን የገዳ ስርዓት እንደ ማስተዳደር ወይም ደግሞ እንደ ላፍትና አድርጎ ሲጠቀሙ የነበሩ ማለት ነው። ቢልሱማም ይባላል አንድነት እንግዲህ ነፃነት ይባላል። የገዳ ስርዓት ነፃነት ነው ብሎ እነሱ ይዞ ሌላ ስለገዳ ሆኖ ስለማያውቁት ግድ ከነዚህ ተምሮ የተቀመጠ ነው። እነሱ ተጠቅመውበት እኛ ሳንጠቀምበት ይሄንን ፖለቲካ እየሰማን ያንን ፖለቲካ እየሰማን ይሄ ምንድነው ይሄ እንደዚህ ከሌዘር ነው ይሄ ምናምን ብሎ በጣም በቃ እንት ተበጥብጦ ነው። የአብሮ መኖር እሴት መገለጫ የሆኑንና ለበርካታ አመታት ሲያገለግል የቆየውን የገዳ ስርዓት አሁን ባለንበት ዘመንም ለሰላማዊ የስልጣን ሽግግር እንደምሳሌ መጠቀም እንደሚገባ የገዳ አባቶች ይመክራሉ። በአገራችን አሁን ያለው የምርጫ ዲሞክራሲ እንዲሆን የምንመኘው ነገር በንግግር በመነጋገር ህዝባችን አሳታፊ በመናርግ በሰላማዊ መንገድ ማሆን እንዳለበት ወጣቶቹ መማር አለባቸው ከአባቶች ማለት ነው። ያ ይጠቅመናል። ምንም የበደለን ነገር የለማ። በሰላም የስልጣን ሽግግር ይደረጋል። ምንም አይነት ጮቆና የለም፣ አድሎ የለም። በሰላማዊ መንገድ ነው ሲሽግግር የሚደረገው። የገዳ ስርዓት ለረጅም አመታት ማገልገል የቻለው የሰው ልጅ ሰውነቱን ተቀብሎ በእኩል አይን ማየት በመቻሉ ነው ሚላሉ። ለረጅም አመታት ሲያተዳደር የነበረው ስርዓቱ መጀመሪያው ሰው ልጆች ላይ የተመሰረተ መሆኑን ነው። ሁለተኛው ደግሞ ስልጣን ክፍፍሉ ሁሉንም አሳታፊ መሆኑን ነው። የሁሉም እድሜ ውስጥ ያለ ሁሉም ዋጋ አለው ገዳ ስርዓት ውስጥ ወጣትም ቢሆን ሽማግሌም ቢሆን ሴቶችም ቢሆን ወንዶችም ቢሆን ሁሉም እኩል ተሳታፊነት ስለሆነ ነው። የገዳ ስርዓት በህግ የበላይነት የሚመራ ሲሆን በየ8 አመቱ አንዴ ህግ የማውጣትና ከጊዜው ጋር የሚካሄዱና ለማህበረሰቡ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና መንፈሳዊ ህይወት አትሆኑ ነባር ህጎችን በማስተካከልና አዳዲሶችንም እንዲወጡ እንዲታረቁና ስራ ላይ እንዲውሉ በማድረግ የማህበረሰቡ ሁለንተናዊ ህይወት እንዲሻሻል ይሰራል የሚሉት ባለሙያዎቹ የዚህ ዘመን ፖለቲከኞችም ይህንን መልካም ጎን ቢማሩበት ባይናቸው። ገዳ ስርዓት ውስጥ ብዙ ነገሮች መውሰድ እንችላለን። አሁን ቀደም እንዳልኩሽ አምስቱ ፓርቲዎች የሚቀበሉና የሚሰጡት አሉ። የሚቀበሉት በህዝብን ለማገልገል በጉጉት ነው የሚጠብቁት። የሚሰጡት ደግሞ 8 አመቱን ሰርቶ ስላለፉ ይሄንን አላፍነት ለሌላ ሰው መስጠት አለብን ብሎ በጉጉት ነው የሚጠብቁት ሁሉም ሰው ማለት ነው። ይሄ ስልጣን ሽግግር ሲካሄድም በመርቃት ነው፣ በደስታ ነው፣ በእልልታ ነው። የገዳ ስርዓት ባለም አቀፍ ደረጃ በዩኔስኮ መመዝገቡ ይታወሳል።